ሰሜን ቤቻለም ሞዚያ አካባቢ ሁላችሁም ስለምታውቁት መረጃ ከደላችሁ መራዊና ሜጫ መርማት አለበት በፖቴንሻሉ ባለው አቅም ትየለም አይደለም ብለው የቆጋ ግድብን መስረታው የቆጋ ግድብ በተጨባጭ ወደ ልማት እየገባ ስላልሆነ ይሄን ማልማት አለብን ይያሉ ጧት ማታም ቀንም እየመጡ ጊዜያቸውን አጣጥተው ሲደግፉ የቆዩ ሲያለሙ የቆዩ ዛሬ ላይ ደግሞ የጠቅላይ ሚኒስትራችን የደለታ አማካሪ ሆነው ከፍተኛ ቦታ ይዘው እየሰሩ ያሉ ነገር ግን ጁንታው ያማራን ነጻነት እሳቸው ሲታገሉበት የቆየውን ክልል ህዝብ ማንነት ለመሸርሸር አማራን ለማዋረድ አቅሎ እየሰራ ያለውን ጁንታ ወራሪ ኃይል ጠላት በምናደርገው ትንቅንቅና የህልውና ዘመቻ ተመልሼ አካባቢዬን ማገልገል አለብኝ ከዚህ ጋር ሁኜ መዋጋት አለብኝ መታገል አለብኝ ከወርቱን መቆጣ አለብኝ ብለው በገጠሩ በከተማ ውስጥ ግንባር ድረስ እየተንቀሳቀሱ ወጣቱን አዛውንቱ ሴቱን እያገኙ እየደገፉን እያታገሉና ያለና እንዲህ የምንወዳቸውን እንቁ መሪያችንን በድጋሚ እንኳን ደህና መጡልን ብትሏቸው ደስ ይላል። ስለሆነም ዛሬው እዚች ባጭር ሰዓት ጊዜ አጣብቶ አንድ ሁለት መድረክ መርተዋል ከዚህ በፊት ባህር ላይ ዛሬ ማለት ነው። ግን ወደ ሌላ ቦታ ስለምንቀሳቀስ የመራዊንና የሰሜን ነጫን ወጣት አላገኘው አልሄድም። መድረክ አመቻችልኝ ማዋየት ፈልጋለሁ ማግኘት ፈልጋለሁ ብለው አሁን ጠላት የፈጠረውን ወረራና እሱን ለመመከት እየተካሄደ ያለው የህዝቡና ዘመቻ መሰረት በማድረግ ጎጃም ምን ይላል የጎጃም ወጣት እንኳን አጠቃላይ ማግኘት ባልችል መራዊና አካባቢው የሚወደው አካባቢ ስለሆነ እነሱ ላይ እንቼ ማዋየት አለብኝ እነሱ ጋር መነጋገር አለብኝ ብለው ጊዜ አጣጥሮ ተገይተዋልና ወደ ማታ ላይ እንዲያውም በረራ አደረባቸው ሌላ ማስቸኳይ ስራ ማለት ነው። ስለዚህ በተጣበቀ ጊዜም ቢሆን እኛ ለማግኘት አክብሮ ነው የመጡ ክብር ይስጥልን እንደሚታወቀው ሳቾ በሰፊው